All right, so ስለ SQL Server ኤዲሽኖች ነው የምናወራው። ስለ SQL Server ኤዲሽን ስናወራ እንግዲህ ኤዲሽን ስንል ጭንቅላታችሁ ውስጥ የሚመጣው I'm sure standard edition or enterprise edition, developer edition, express edition or ዌብ ኤዲሽን ምናምን የሚባሉ አሉ። ሶ ኢንተርፕራይዝ ኤዲሽን የሚባለው ዋናው የማይክሮሶፍት ኦፈር የሚያደርገው ፕሪሚየም የሆነ SQL ሰርቨር ሶፍትዌር ነው። ይሄኛው ሪሌሽናል ዳታቤዝ ማኔጅመንት ሶፍትዌር ፕራክቲካሊ ኤቭሪቲንግ ማይክሮሶፍት SQL ሰርቨርን ተጠቅማችሁ ማድረግ የምትችሉትን ነገር በሙሉ ማድረግ ትችላላችሁ ኢንተርፕራይዝ ኤዲሽንን በመጠቀም። ሶ OLTP, OAuth, high availability and disaster recovery, የተለያዩ ኢንክሪፕሽኖች፣ ሴኪሪቲ፣ ኦልሞስት ኤቭሪቲንግ የማይክሮሶፍት እንግዲህ SQL ሰርቨር ማድረግ ይችላል የሚባለውን ነገር በሙሉ ኢንተርፕራይዝ ኤዲሽንን በመጠቀም መስራት ትችላላችሁ፣ ግልጋሎት ላይ ማዋል ትችላላችሁ። ስለ ኢንተርፕራይዝ ኤዲሽን ስናወራ it's a premium እንትን ነው። you guys can consider this as a fully loaded። ለምሳሌ መኪና ስትገዙ አለ ሆንዳ ሆኖ አኮርድ ሆኖ የተለያየ አኮርድ አለ ራይት። አኮርድ ፉሊ ሎድድ የሚባል አለ፣ ሌዘር ሴት ያለው ምን ያለው ሴት ዋርመር ምናምን እነዚህ ሳይድ ሚረር ኦል ቴክኒካሊ ሆንዳ የሚያመርታቸው ኦር ለአኮርድ ላይ ኦፈር የሚያደርጋቸው በሙሉ እነዚህ ተጨማሪ ፊቸሮች በሙሉ ያሉበት ፕሪሚየሙ ነው። ኦር አንዳንዶቹ ኤክስኤል ኤክስኤክስ whatever ብቻ የተለያዩ እንትኖች አሉት ኔሚንግ አላቸው መኪና ልክ እንደዛ መውሰድ ትችላለች ማይክሮሶፍት ኢንተርፕራይዝ ኤዲሽን has everything, practically everything። ስታንዳርድ ኤዲሽን ከሱ ትንሽ ዝቅ የሚለው ነው። ባይ ዘ ዌይ ይሄ ኢንተርፕራይዝ ኤዲሽን በኮር እስከ 7000 ነው። ሶ ላፕቶፓችሁ ላይ ለምሳሌ 7 ኮር ቢኖራችሁ ለኢንተርፕራይዝ ወርክሎድ ከፈለጋችሁት SQL ሰርቨሩን ለ7 ጊዜ 7000 ምናምን ማበዛት ትችላላችሁ። ሶ it's extremely expensive። ካምፓኒዎች በጣም ብዙ ብር ነው ለማይክሮሶፍት የሚከፍሉት ኢንተርፕራይዝ ኤዲሽን ከተጠቀሙ። ስታንዳርድ ኤዲሽን ከሱ ዝቅ የሚለው ነው። አብዛኛዎቹ ነገሮች አሉት፣ ግን ፕሪሚየም ኦፈሪንጎቹ ኢንተርፕራይዝ ኤዲሽን ላይ ያሉት ስታንዳርድ ኤዲሽን ላይ የሉም። ሶ ትንሽ ዝቅ ያለ ነው ማለት ነው። ስፔሻላይዝድ ኤዲሽን የዴቨሎፐር ኤዲሽን አሁን ላይ ፍሪ ሆኗል። 2019 ላይ ማይክሮሶፍት ድሮ ፍሪ አልነበረም። ኤክስፕረስ ኤዲሽን የሚባለው ነበረ። ማይክሮሶፍት ይህንን ፉል ያስቀርቶታል። ሶ ዋናዎቹ ኢንተርፕራይዝ ኤዲሽን እና ስታንዳርድ ኤዲሽን ናቸው። ዌብ ኤዲሽን ምናምን የሚባሉ አሉ፣ ግን I want you to focus on ኢንተርፕራይዝ። ሶ as a DBA አሁን ሞር ዛሬ ነገ ምናምን እንድታውቁ የምፈልገው ነገር ምንድነው ኢንተርፕራይዝ ኤዲሽን ምን ኦፈሪንጎች አሉ፣ ምንድን ናቸው ከኢንተርፕራይዝ ኤዲሽን ላይ እስኪ አንድ 5-6 የሚሆኑ ዋና የሆኑ ፊቸሮችን ከስታንዳርድ የሚለያቸውን ማወቅ አለባችሁ። ለምሳሌ ኢንክሪፕሽን ከተባለ you cannot encrypt a database that is living on standard edition. It has to be enterprise edition. Always on availability group ከተባለ ዳታችሁን highly available ለማድረግ ከዲአር disaster recovery solution ለመጠቀም you need to be on enterprise edition. So as a DBA ቅድም እንዳልኳችሁ የአርኪቴክቸር የዴቨሎፕመንት DBA ስትሆኑ you need to be able to recommend right ለማኔጅመንት እንደምታስቡት አይደለም። ማኔጅመንት ከላይ ያሉ አለቆቻችሁ they don't really know about enterprise edition እና standard edition ልዩነቱ ምንድነው እናንተ ላይ ነው ሪላይ የሚያደርጉት። ኦኬ so you need to know enterprise edition ምን ፊቸሮች አሉት። ለምሳሌ compression ከተባለ can I use standard edition to compress a database? Transparent data encryption is it available on standard edition? and so forth። እነዚህ ነገሮች በደንብ ማወቅ አለባችሁ። ኦኬ ዴቨሎፐር ኤዲሽን እንዴት ነው መጠቀም የምችለው? ምንድነው ማይክሮሶፍት የሚያስቀምጠው ሊሚቴሽን? ሶ አሁን ይሄን ሴሽን ስንጨርስ when you guys በግሩፕ ስናረጋችሁ I need you to discuss እነዚህን ዋና የሆኑ ነገሮች። ኦኬ ኦልራይት ሶ ስለ SQL ሰርቨር ኤዲሽን ነው እስካሁን ያወራ ነው። ቨርዥኖች ደግሞ አሉ። እንግዲህ በዋናነት እንግዲህ አሁን ላይ ፋንክሽናል የሆኑ እኔ እንኳን አይቼ የማውቃቸው ከSQL ሰርቨር 2000 ጀምሮ actually SQL ሰርቨር ከዚህም በፊት ነበረ I think 9.0 ምናምን 7.0 ምናምን SQL ሰርቨር 2000 በኋላ ያሉት ግን አሉ። አሁንም አንዳንድ ካምፓኒዎች ይጠቀሙታል። Fortunately I work for one company that has databases still living on 2000. Microsoft no longer supports 2000 2005 2008 2008 R2 ወይ ማይክሮሶፍት ሰፖርት አልቋል። አሁን ላይ ማይክሮሶፍት ሁሉንም ክላይንቶቹን የSQL ሰርቨር
የሚገዙትን ክላይንቶቹን as much as possible upgrade አድርጋችሁ either 2014 or 2016 ላይ actually 2012ም it's outdate እያደረገ ነው more latest version ላይ 2019 2017 ላይ እንዲሆኑ ማይክሮሶፍት ሪኮመንድ ያደርጋል እንግዲህ ቀላል አይደለም አፕግሬድ ማድረግ SQL ሰርቨርን የተለያዩ በጣም ብዙ ሰዎች አሉ ኢንቮልቭ የሚያደርጉ አፕሊኬሽን ሰዎች አሉ ዴቨሎፐሮች አሉ እነሱን ሁሉ ማሳመን ያስፈልጋል የላይሰንሲንግ ኮስት አለ እንዲሁም ዳውን ታይም ምናምን ይባላል በጣም የተለያዩ ስራው ቀላል ነው ግን በጣም ብዙ ፖለቲካዎች አሉ አፕግሬድ ማድረግና ዲው ቱ ዳት አብዛኞቹ ካምፓኒዎች አሉ ስቲል 2000 2005 2008 2002 የሚጠቀሙ ማለት ነው ሶ እነዚህ እንግዲህ ቨርዥን ምን እላቸው ናቸው ሶ ማይክሮሶፍት 2000 ከ2005 በጣም ይለያል ማይክሮሶፍት 2005 ላይ በጣም ብዙ ነገሮችን ጨምሯል አይ ቲንክ ሚረሪንግን ኢምፕሊመንት ኢንትሮዲዩስ አድርጓል 2008 ላይ አይ ቲንክ የኢንክሪፕሽን ኮምፕሬሽን 2012 ላይ this is a major ለውጥ አለ 2012 ላይ always on availability group 2014 ላይ ደግሞ የካርዲናሊቲ ኤስቲሜተሩ የኤንጂኑ ተቀይሯል completely 2014 ላይ ካርዲናሊቲ ኤስቲሜተር የሚባለው የሲኮል ሰርቨር ኤንጂን ቀይሮታል ሞር ይሄ ኤንጂኑን ቱርቦ ቻርጀር እንዲሆን አድርጎታል ሞር ቀይሮታል በጣም 2016 ላይ ስቲል የተለያዩ ፋንክሽናሊቲ ተጨምረዋል ለምሳሌ ኦልዌይስ ኦንን በተመለከተ ሰከንደሪዎች ሞር ሆነዋል 2019 አሁን ሜጀር የሆነ ኤዲሽን ነው ቨርዥን ነው በዚህ ላይም SQL ሰርቨር ዩዥሊ ራን የሚያደርገው ዊንዶውስ ኦፕሬቲንግ ሲስተም ላይ ነው ማይክሮሶፍት ከ2019 ጀምሮ ዲስ SQL ሰርቨር ሊነክስ ላይ የሊነክስ ዩኒክስ ላይ ራን እንዲያደርግ አድርጓል ሶ ቨርዥኖች ናቸው ሶ as a DBA you need to know what is the difference different features that are released on SQL Server 2000 SQL Server 2005 2008 ለምሳሌ ከሲኳል 2005 በኋላ ኮዱ ኮምፕሊት ተቀይሯል ከ2000 ሶ የአሜሪካን ናሽናል ስታንዳርድ ኮዶቹን ቀይሯቸዋል 2000 ላይ የአንሲ ስታንዳርድ ኢምፕሊመንት አልተደረገም ነበር ከ2005 በኋላ የአሜሪካን ናሽናል ስታንዳርድ የኮዲንግ ኮድ ሲጻፍ ጆይን ሲጻፍ ዳታ ታይፖች ሲጻፉ ምን መምሰል እንዳለባቸው ተቀይሯል ኮምፕሊትሊ እና ስቲል እንግዲህ እናንተ የምትገቡባቸው ካምፓኒዎች እነዚህን ኦልደር ቨርዥኖች ሊኖራቸው ይችላሉ older versions of SQL Server ሊኖራቸው ይችላል ስለዚህ እናንተ join ስታደርጉ okay you are still on 2008 so you need to be upgrading at least 2014 ላይ 2016 ላይ 2019 ላይ ከተቻለ መሄድ አለባችሁ because of this ብላችሁ መናገር መቻል አለባችሁ as a DBA so ለምንድን ነው ስትባሉ የማይክሮሶፍት አንድ ነገር happen ቢያደርግ ዳታቤዛችሁ ላይ ማይክሮሶፍት ሰፖርት ያደርጋችሁ it's like ዋራንቲው አልቋል almost የ2008 R2 ድረስ completely አልቋል ኤክስቴንድ ያደርጋል ማይክሮሶፍት አድርጎ ላስት ይር ተጠናቋል ኮምፕሊትሊ ጁን ላይ የ2012ም ኤክስቴንደድ ሰፖርት እያለቀ ነው ማይክሮሶፍት 2012 ላይ ካለ ዳታቤዛችሁ እኔ ሰፖርት ማረጋችሁ የሆነ ነገር ሀፕን ካደረገ እንኳን ሰፖርት ማረጋችሁ እስከዚህ ጊዜ ብቻ ነው ብሎ ኤክስቴንድ አድርጎ ኦልሞስት እያለቀ ነው so every organization that has SQL Server 2012 they're trying to upgrade so እንግዲህ ራሳችሁ ማየት ትችላላችሁ እዚህ ጋር እንደ DBA የተለያዩ ሚክስ ኦፍ SQL ሰርቨር ነው የሚኖረው አንድ ካምፓኒ ሶ አፕግሬድ it's common production support DBA ሆናችሁም እንኳን on the side ትንንሽ ፕሮጀክቶች ሊኖራችሁ ይችላሉ የነዚህ አፕግሬድ ፕሮጀክቶች so you need to know ወዴት መሄድ አለብን ለምሳሌ ከSQL Server 2000 ተነስቶ ቀጥታ SQL 2019 መሄድ አይቻልም because of the architecture difference ኮድ እንትኑ ተቀይሯል completely so you need to put the database to 2008 ከዛ በኋላ አፕግሬድ አድርጋችሁ ምናምን and you need to know there are different compatibility levels compatibility level 80 ነው የሚባለው ይሄ 90 እያለ 120 130 140 እያለ ይሄዳል 150 compatibility ሌቭሎች ምንድን ናቸው I need you to discuss ይሄን ከዚህ በኋላ ስንጨርስ alright so SQL Server ኢንስቶል በመናደርግበት ጊዜ የተለያዩ ኢንስታሌሽን ሜተዶች አሉ እንግዲህ አንድ ማሽናችን አንድ ሰርቨራችን or you can consider your laptop አሁን በእናንተ በዚህ ኤግዛምፕል አንድ ላፕቶፓችሁ ላይ you can install one default instance የሚባለው when you install your SQL Server የመጀመሪያው ኢንስታሌሽን or ደግሞ የማሽኑን የላፕቶፓችሁን ስም የሚወስደው it's going to be it's called a default instance so you're not required to give it a unique name it will take after the server name
ለምሳሌ ላፕቶፓችሁ ጊፍቲ ሚል ከሆነ or ደግሞ በዚህ ኤግዛምፕል ባሮ የሚል የኔ ላፕቶፕ ማሽኔ ይሄ actually እሱን እንደዚህ ብለን ማየት እንችላለን። ዛሬ ኮምፒውተራችሁን you can go to this PC property ብላችሁ የኮምፒውተሩ ስም አለ my computer is ሪኔም ማድረግ ትችላላችሁ። ይሄ ነው የኔ ኮምፒውተር ስም ዲቫይስ ኔሙ። ይሄ መቀየር ትችላላችሁ። ኢንተርፕራይዝ ላይ እንግዲህ እንደዚህ አይሆንም። የራሱን የቻለ ኔሚንግ ኮንቬንሽን ይኖረዋል። የሲኮል ሰርቨር ማሽን ከሆነ ዩዥሊ ሲኮል ፒዲቢ ምናምን የሚባሉ ኪወርዶች ይኖሩታል። ግን የኔ ሰርቨር የኔ ላፕቶፕ ለምሳሌ ይሄ ነው። ሶ ኢንስቶል ክሬት ያደረግናቸው ቨርቹዋል ማሽኖች ላይ ስንሄድ ሞር ይሄ የተለየ ነው። ሶ ራሱን የቻለ እንትን አለው። ሶ የመጀመሪያው ሲኮል ሰርቨር ኢንስታሌሽናችን እንግዲህ ይሄንን የማሽን ኔም ነው የሚወስደው። ይሄንን የማሽን ኔም ባይ ዲፎልት ይወስዳል። ይሄም ዲፎልት ኢንስታንስ እንለዋለን። you can only have one default instance but you can install I think 50 ነው yeah I think 50 named instances የምንላቸው እንግዲህ ከዲፎልት ኢንስታንስ በኋላ ኢንስቶል የምናደርጋቸውን ሲኮል ሰርቨሮች በሙሉ we need to give it a unique name ልንሰጠው ይገባል። እነሱን ደግሞ we call them named instances. okay so እዚህ ጋር ዲፎልት ኢንስታንስ ባሮ ብቻ ነው የሚሆነው and named instances ባሮ ስላሽ ይሄ ማሽን ኔሙ ይሆናል የሰርቨር ኔሙ ከዛ በኋላ whatever name you give it ባሮ SQL 2019. Alright, so እያንዳንዱ ኢንስታንስ or and installation of SQL server we call it instance ነው የምንለው። ዲፎልት ኢንስታንስም ሆነ named instance የራሱ የሆነ set of programs and files አሉት። so ይሄን ባይነሪዎች or set of programs and files ሼር የሚደረጉም አሉ። ደግሞ ለምሳሌ 4-5 ኢንስታንስ ቢኖራችሁ በእነዚህ መካከል ሼር የሚደረጉ አሉ። common file or common programs again ለእያንዳንዱ ራሱን የቻለ ፎልደር ይኖራል። so if you just go to program files in SQL server MS SQL ምናምን ፎልደር ውስጥ ብትሄዱ ዲፎልትም እንዲሁም named instance ኢንስቶል አደረጋችሁ የራሱ የሆነ ፎልደር እና እዛ ፎልደር ውስጥ ደግሞ set of programs and files ይኖሩታል። እንዴት ነው SQL ሰርቨራችንን ማኔጅ የምናደርገው? as a DBA እንግዲህ SQL ሰርቨራችንን ማኔጅ የምናደርገው usually SQL Server Management Studio በመጠቀም ነው and we also use SQL Server Configuration Manager. usually configuration manager የምንጠቀመው ሰርቪሳችንን ስታርት ለማድረግ ነው። more ግን ማኔጅመንት ስቱዲዮ ላይ ማኔጅመንት ስቱዲዮ it's an integrated development environment IDE ነው የሚባለው። ብዙዎቹ የተለያዩ አፕሊኬሽን ዴቨሎፕመንት ፕሮግራመሮች የተለያዩ ኢንተግሬትድ ዴቨሎፕመንት ኢንቫይሮንመንት አላቸው። ለምሳሌ ቪዥዋል ስቱዲዮ አንደኛው ነው። ፓይተን የሚጽፉ ሰዎች የተለያዩ አይዲዎች አሏቸው። ጃቫ የሚጽፉ ሰዎች የተለያዩ አይዲ or integrated development environment አላቸው። ለሲኮል እኛ SQL Server Management Studio ነው የምንጠቀመው። it's called SSMS sometimes SSMS እንለዋለን. so we use it to access, configure, manage, administer and also develop all SQL Server components. table create ለማድረግ insert ዳታችንን insert, update, delete, all DML, DDL operations perform ለማድረግ against our database SSMS እንጠቀማለን። SQL Server always on availability group security error logaችንን ማኔጅ ለማድረግ maintain ለማድረግ everything SQL Server Management Studio እንጠቀማለን። ይሄ GUI graphical user interface አለው እንዲሁም ደግሞ የስክሪፕት capability አለው። so you can use script as well as GUI in SQL Server Management Studio to manage, to administer your SQL Server. Previously, Enterprise Manager and Query Analyzer የሚባሉ ነበሩ። so እነሱን ሁሉ ኮምባይን ያደረገ ነው SQL Server Management Studio. and then one በጣም ኢምፖርታንት የሆነ ነገር እዚህ ጋር እንትን የምለው አብዛኞቻችሁ ፕሮባብሊ የራሳችሁን አፕዴት ካላደረጋችሁ SQL Server Management Studio is no longer available እንትን SQL Server installation ጋር አብሮ አይመጣም ከ2016 በኋላ። አብዛኞቻችሁ ከዚህ በፊት SQL ስታነቡ የነበራችሁና ሌተስት ቨርዥን ላይ ያልሰራችሁ ሰዎች ከSQL 2016 በኋላ
ኤስኤስኤምኤስን ለብቻውን ኢንስቶል የምታደርጉት። ሶ ድሮ የማኔጅመንት ቱል ተብሎ ሲኮል ሰርቨር ኢንስቶል ስታደርጉ መምረጥ ትችላላችሁ። ለምሳሌ ኢንቴግሬሽን ሰርቪስ፣ ኤስኤስአርኤስ፣ ሬፕሊኬሽን ምናምን ስትመርጡ፣ ዳታቤዝ ኤንጂን ስትመርጡ ዲዩሪንግ ኢንስታሌሽን ኦፍ ሲኮል ሰርቨር ዩ ካን ፒክ you can choose SSMS, but it's no longer እንደ ሌላ አፕሊኬሽን ነው ኢንስቶል የምታደርጉት ከ2016 በኋላ። ሌላኛው ሲኮል ሰርቨር ኮንፊግሬሽን ማኔጀር ነው። ሲኮል ሰርቨር ኮንፊግሬሽን ማኔጀር ይሄ ትንሽ ሊሚትድ ነው፣ እንደ ኤስኤስኤምኤስ አይደለም፣ ግን ቤዚክ ኮንፊግሬሽን ኦፍ ሲኮል ሰርቨር ኢንስታንስ። ለምሳሌ ሰርቪሳችን የሲኮል ሰርቨር ሰርቪሱን ስታርት ለማድረግ፣ ስታፕ ለማድረግ፣ ፖዝ እንዲሁም ደግሞ ሪዚዩም ምናምን ለማድረግ የሰርቪስ አካውንቶችን ለመቀየር፣ አንዳንድ ትሬስ ፍላጎችን አድ ለማድረግ፣ ስታርታፕ ሞዶችን ፕሮፐርቲዎችን ለመቀየር እንዲሁም የክላይንት ኔትወርክ ፕሮቶኮል ለምሳሌ ቲሲፒ አይፒ፣ ኔምድ ፓይፕ፣ ሼርድ ሜሞሪ ኢኔብል ዲሴብል ለማድረግ እንጠቀማለን ይህንን ኮንፊግሬሽን ማኔጀር። በጣም ሃንዲ ነው። በተለይ አዝ ዲቢኤ ሲኮል ሰርቨራችንን ኮኔክት ማድረግ አልቻልንም ምናምን ብሎ አንድ ሰው ስክሪም ሲያደርግባችሁ the first thing you need to do is you need to RDP to the server and then open SQL Server Configuration Manager and then see if the SQL Server service is still up and running ካልሆነ እዛ ሄዳችሁ ማስነሳት ትችላላችሁ SQL Server ሰርቪሳችሁን። so maybe I can show you on my screen on my laptop አብዛኛውን ነገር like I said እናየዋለን። config, so when you type config on the start ላይ search ባራችሁ ላይ SQL Server Configuration Manager የሚል ይኖራል and you can check the SQL Server services። እንግዲህ SQLአችሁ ላይ ኢንስቶል የተደረጉ ኢንስታንሶችን በሙሉ ቼክ ማድረግ ትችላላችሁ። እኔ ጋር ባሮ SQL DBA what is the SQL Server okay yeah SQL Server እያለ ይሄ MS SQL Server it's a default instance BARO SQL D02 this is one of the SQL Server instance ይሄኛ ደግሞ DBA B2 እያለ ሶስት ኢንስታንስ ሲኮል ሰርቨር አለን ላፕቶፕ ላይ። አንደኛው ዲፎልት ነው፣ ሁለቱ ኔምድ ናቸው። እንዲሁም ሲኮል ሰርቨር ኤጀንት አለ። ሶ እዚህ መታችሁ ነው እንግዲህ እነዚህን እዚህ ጋር የምታዩዋቸውን ስታርት ስታፕ ለማድረግ እንዲሁም ሪስታርት ለማድረግ ሰርቪሳችሁን ትጠቀማላችሁ። ሶ የሆነ ሰው ኮምፕሌን ቢያደርግ አይ ካን ኮኔክት ቱ ባሮ ሲኮል D02 ቢላችሁ ሶ ዩ ኒድ ቱ ጀስት ካም ቱ ሲኮል ሰርቨር ኮንፊግሬሽን ማኔጀር ኤንድ ሲ ኢፍ ኢትስ ስታፕ እንደዚህ ቀይ ይሆናል። ያኔ you can stop or start yes ምናምን ይላል። ስለዚህ ስታርት ማድረግ አለ። ሶ አዘ ዲቢኤ እንግዲህ የትም ኢንቫይሮንመንት ስትገቡ one thing አዲስ ስራ ለሚገቡ ሰዎች ሪኮመንድ የማደርገው don't try to stop or start anything. Don't try to play with configuration manager. This is not a place where for you to play around. So you will take the whole infrastructure, the whole system down, okay? You can assume ይሄ አንድ database server ነው and then if የኛ mobile application or websiteአችን host የተደረገው connect የሚያደርገው እዚህ ጋር ከሆነ if you stop it you're going to take the whole environment, the whole company down. So I don't recommend stopping anything, okay? Or SQL Server እንደዚህ stop ሆኖም ካያችሁ probably there is a reason, so you need to ask. Don't just simply come here and this is stop so I need to start it ምናምን ብላችሁ start አታድርጉ። ሌላ ሪዝን ሊኖር ይችላል። ለምሳሌ ሶስት ሲኮል ሰርቨሮች አሉ። ይሄንን ሰው ስታፕ ያደረገበት ሪዝን ሊኖር ይችላል። ለምሳሌ እነዚህ ሁለት ሰርቨሮች ኢንስታንሶችን እዚህ አንድ ማሽን ላይ ስለሆኑ ስታርቭ እያደረጋቸው ሊሆን ይችላል። ሲፒዩ፣ ሜሞሪ፣ ስቶሬጅ በጣም ፐርፎርማንስ ስሎ እያደረጋቸው አቁመውት ሊሆን ይችላል። so if you start you might affect other SQL Server services. ሌላኛው የሲኮል ሰርቨር ኔትወርክ ኮንፊግሬሽን ነው። ሼርድ ፓይፕ፣ ሜሞሪ፣ ቲሲፒ አይፒ ቤስት ፕራክቲስ ኢኔብል ማድረግ ነው። ሶ ሞር ኢምፕሊሜንቴሽናችን ላይ ስንሄድ ፕሮጀክታችን ላይ እናየዋለን። there are different protocols that Microsoft supports starting from SQL Server 2008 ምንድነው ቲሲፒ አይፒ ቲሲፒ አይፒ ዋነኛው ነው። ቲሲፒ አይፒ ማለት ምን ማለት ነው? እንግዲህ የኢንተርኔት ፕሮቶኮል ነው። ሁለት ሲኮል ሰርቨር ማሽናችንን ኦቨር ደ ኔትወርክ ሪሞትሊ ከቤታችንም ይሁን ከካምፓኒያችን ኔትወርክ ውጪ ኦር ሰርቨሩ ካለበት ኤሪያ ውጪ ኦቨር ደ ኔትወርክ ሲኮል ሰርቨራችን ጋር ኮኔክት ማድረግ ካለብን ኢትስ ትሩ አይፒ አድሬስ ኢንተርኔት ፕሮቶኮል ነው ቲሲፒ አይፒ። ሶ ይሄ ኔትወርኪንግ ነው ሞር የኔትወርኪንግ ኮንሰፕት ነው። ግን ቲሲፒ አይፒ ኢዝ ፕሮቶኮል
that SQL server uses, to allow you to connect to your SQL server remotely. ከቤታችሁ ሆናችሁ ስትሰሩ anything that connects to SQL server uses TCP/IP. Named pipe እና shared memory የሚባሉት ለምሳሌ the same computer, the same machine ላይ SQL server ኢንስቶል የተደረገው ላፕቶፓችሁ ላይ ነው አይደል? ላፕቶፓችሁ ላይ ነው SQLአችሁን ኢንስቶል ያደረጋችሁት። so SQL serverአችሁ SSMS እዛው ላፕቶፓችሁ ላይ ሎካሊ ኮኔክት ስታደርጉ you don't need a network. በነገራችን ላይ ዋይፋይም ኖረ አልኖረ ላፕቶፓችሁ ላይ ያለውን SQL serverአችሁን SSMS ተጠቅማችሁ ኮኔክት ማድረግ ይችላልችሁ. So how do you think you connect to your SQL server? It's through shared memory named pipe. A memory address, memory space, ላፕቶፓችሁ ላይ ያለን memory space ለኮሙኒኬሽን በመጠቀም ነው ኮኔክት የምታደርጉት. So shared memory named pipe እነዚህ ፕሮቶኮሎች እንግዲህ the same machine ላይ ያሉ applications SQL serverአችንን ኮኔክት እንዲያደርግ ለምሳሌ if you have SSRS it's not through internet SSRS component the same laptop ላይ install the same machine ላይ install ከተደረገ እነዚህን ፕሮቶኮሎች ተጠቅሞ ነው but if you connect to SQL server remotely from your house to a machine to a SQL server that you don't even know where it exists it's located it's through TCP/IP internet protocol ይሄንን ፕሮቶኮል በመጠቀም so this has to be enabled always TCP/IP enabled ካልተደረገ SQL serverአችሁ ጋር ኮኔክት ማድረግ አትችሉም. Okay, so you can use SQL Server Configuration Manager to enable, disable these three connectivity protocols. አሁን ዲስከስ የምናደርገው እንዴት ነው ዳታቤዛችንን ማኔጅ የምናደርገው? ስለ ዳታቤዞች እናወራለን፣ ስለ ሲስተም ዳታቤዞች እናወራለን፣ ዳታቤዝ ኮንፊግሬሽን አንዳንድ ቤስት ፕራክቲሶች እናወራለን። ሶ ዳታቤዝ ስንል እንግዲህ ሁለት አይነት ዳታቤዞች አሉ፣ ሲስተም ዴታቤዝስ እና ዩዘር ዴታቤዝስ። ሶ ሲስተም ዳታቤዝ የምንላቸው እንግዲህ SQL Server ማይክሮሶፍት አብሮ ከSQL Server ኢንስታሌሽናችን ጋር SQL Server እንዲሰራ ስራውን እንግዲህ የተፈለገለትን የሪሌሽናል ዳታቤዝ ማኔጅመንት ሶፍትዌር ስራውን እንዲሰራ የሚረዱ እነዚህ የሲስተም ዳታቤዞች ናቸው። አምስት ናቸው። ቴምቲቪ፣ ኤምኤስቲቪ፣ ሞዴል፣ ማስተር እና ዩዥሊ እዚህ ኤስኤስኤምኤስ ላይ ግራፊካሊ ማናየው የሪሶርስ ዳታቤዝ አለ። እነሱ ምንድናቸው? ልዩነታቸው ምንድነው እናያለን። ሌሎቹ እንግዲህ ዩዘር ዳታቤዞች እንግዲህ ዳታቤዝ እንደምናውቀው ኮንቴነር ነው። ዳታችንን ስቶር የምናደርገው ዳታቤዝ ውስጥ ነው። እኛ ክሬት የምናደርጋቸው ዳታቤዞች ደግሞ ዩዘር ዳታቤዞች እንላቸዋለን። ሶ ኢትስ ጀስት ሲምፕል አዝ ዳት፣ ሌላ ምንም ነገር የለውም። ዳታችንን ስቶር ሲደረግ ግን ሲስተምም ሆኑ ዩዘር ዳታቤዞች ሁለት ፋይሎች ፊዚካል ፋይሎች ስቶሬጅ ላይ ክሬት ይደረጋሉ። ኤምዲኤፍ ኦር ሜን ዴታ ፋይል ይሄ ዋናው አክቹዋል ዳታውን ሮው እና ኮለም የአክቹዋል ዳታውን የሚይዘው ነው። ኤምዲኤፍ ኦር ሜን ዴታ ፋይል ዩዥሊ በሳይዙ ትልቅ ነው። እሱ ከሌለ በቃ ዳታችንን ሙሉ በሙሉ ሉዝ አደረግን ማለት ነው። እንግዲህ ይሄ ስቶሬጅ ላይ ዲስክ ላይ ይቀመጥና ለኛ ግን ሪሌሽናል ዳታቤዝ ማኔጅመንት ኢንጂናችን ዳታችንን ፕሬዘንት ሲያደርግልን ያ ሞር አንደርስታንድ በምናደርግበት መልኩ ኤስኤስኤምኤስን ተጠቅመን ኩዌሪ እናደርገዋለን። እንግዲህ ግን አክቹዋል ዳታው ኤምዲኤፍ ሜን ዴታ ፋይል ውስጥ ነው የሚቀመጠው። ሁለተኛው SQL Server ዳታቤዝ ኤግዚስት ማድረግ አይችልም ከሎግ ፋይል ውጪ ኤልዲኤፍ ኦር ዳት ኤልዲኤፍ እንለዋለን። ይሄ ኤልዲኤፍ ሎግ ዴታ ፋይል ኦር ደግሞ ኤክስቴንሽኑ የፋይል ኤክስቴንሽኑን ካየነው ዳት ኤልዲኤፍ ፋይል እንለዋለን። ዳታ ፋይል ኤምዲኤፍ ውጪ ሌሎች ፋይሎች አሉ። ይሄን ሰከንደሪ ፋይሎች ግን they are optional, we can add more secondary files። እነሱ ደግሞ ኤንዲኤፍ ይባላሉ secondary files። እንዴት ነው ትራንዛክሽን ሎግ የሚሰራው? so I can't stress this enough ለሁላችሁ if you guys want to be a very good DBA, please በተቻላችሁ መጠን you need to know how transaction log architecture works። transaction log እንዴት ይሰራል? ሪከቨሪ ሞዴሎች ምንድን ናቸው? እነዚህ ዋና ዋና የSQL Server ዳታቤዝ አድሚኒስትሬሽን ኮር የሆኑ ስኪሎች ናቸው እና ይህንን በደንብ ካወቃችሁ ኤችኤዲአርን አንደርስታንድ ማድረግ አያቅታችሁም። ሪከቨር ማድረግ ባክአፕን ሪስቶርን አንደርስታንድ ማድረግ አያቅታችሁም። ስለዚህ በደንብ እዚህ ጋር ጊዜ ወስዳችሁ አንብቡ። ይሄ ኤምዲኤፍ የተለያዩ ፋይል ግሩፖች አሉ። ደግሞ እንግዲህ ሰከንደሪ ፋይላችንን እንዲሁም
main data ፋይላችንን logically organize የምናደርገው ፋይል ግሩፖችን በመጠቀም ነው so the default file group is a primary file group እንለዋለን ሌሎች ፋይል ግሩፖችንም create ማድረግ እንችላለን like I said you can have MDF and then as well as secondary files እንግዲህ database እንግዲህ collection of object ነው ዳታችንን ደግሞ relational database management software SQLን ስንጠቀም relational model ነው ስቶር የምናደርገው ስንል እንግዲህ ዳታቤዛችን ስቶር የሚደረገው በrow እና በኮለም መልኩ ቴብል ውስጥ ነው ከቴብል በተጨማሪ ሌሎች ኦብጀክቶች አሉ SQL server database ውስጥ store procedure የተለያዩ constraints ሩሎች ቪውዎች ይኖራሉ እነዚህ ሁሉ ዳታቤዝ ውስጥ ይቀመጣሉ አንድ SQL server installation እንዳልኳችሁ አራት ዋና እንደሚታዩ ማስተር ሞዴል ቴምቲቢ እና ኤምኤስዲቢ ዳታቤዞች ይኖሩታል ነገር ግን ደግሞ የሪሶርስ ዲቢ የሚባለው or ለኛ ማይታየን ሪሶርስ ዳታቤዝም ይኖራል አንድ SQL server install ሲደረግ so it's more of a educational purpose የምንጠቀመው ነው ስለዚህ ስለ ሲስተም ዳታቤዞች let me give you a highlight so master database every record system level information the SQL server instance default model named instance system level information logins system startup system catalog system information everything gets stored in a master database so without a master database your SQL server is not going to work SQL server connect ለማድረግ ስትሉ አውተንቲኬት የሚያደርጋችሁ የሚያስገባችሁ እንግዲህ ማስተር ዳታቤዝ ውስጥ ያሉትን የተለያዩ ካታሎጎች ቼክ አድርጎ is this guy permitted or allowed to connect to SQL server yes ሲባል ብቻ ነው ኮኔክት የምታደርጉት so SQL serverአችሁ ስታፕ ሲያደርግ ስታርት ለማድረግ ብትሞክሩ የሚነሳው እነዚህ ማስተር ዳታቤዝ ውስጥ ያሉ ሲስተም ሌቭል ኢንፎርሜሽኖች እስካሉ ድረስ ብቻ ነው SQL serverአችሁ up and running መሆን የሚችለው MSDB is used by SQL Server agents. Here, more of like alerting, job, any maintenance work, including log shipping, MSDB database ውስጥ ስቶር ይደረጋሉ. Any automation, repetitive work የምንሰራቸውን በሙሉ MSDB database ውስጥ ነው SQL Server agent የሚጠቀማቸውን ነገሮች በሙሉ ስቶር የሚደረጉት schedule, alert, operator, jobs, job information, recurring schedules in all kind of job related alert related things get stored in MSDB database. Model it's the template commonly any model የሚባል ነገር እንግዲህ እሱን ተጠቅማችሁ ሬፕሊኬት የምታደርጉ እሱን እንደ ሞዴል ወስዳችሁ anything that gets created after that እሱን ሞዴል ይመስላል so model database it's a template for all databases that we're going to be creating on the instance of SQL Server so any modification that we make to model database እንግዲህ ኢንስቶል በምናደርግበት ጊዜ ራሱ የሆነ ዲፎልት የሆኑ ኮንፊግሬሽን ዲፎልት የሆኑ ባህሪዎች ይኖሩታል የሞዴል database ለምሳሌ ሳይዝ ኮሌክሽን ሪከቨሪ ሞዴል እንዲሁም የተለያዩ የዳታቤዝ ኦፕሽኖች አሉና if you change if you make any configuration change to model database any database that gets created user database that gets created after that will take ያንን new configuration change ለምሳሌ as a best practice SQL server install ካደረግን በኋላ ሞዴል ዳታቤዛችንን ወደ simple recovery model እንቀይረዋለን and then or ደግሞ ሳይዙን auto grows እንቀይራለን so that means አዳዲስ ዳታቤዞችን BARO SQL የሚል ዳታቤዝ ክሬት ባደር እንግዲህ according to that model database ነው ክሬት የሚደረገው ማለት ነው so resource database ይሄ የማይታየው ያልኳቸው resource database እሱ read only database ነው system objects ስለ SQL server okay physically ነው ይሄ የሚገኘው ሎጂካሊ ይሄ ሲስ ስኪማ ውስጥ ያሉትን ኢንፎርሜሽኖች በሙሉ ሪሶርስ ዳታቤዝ ውስጥ ነው የምናገኛቸው ሶ ያን ያህል ኢምፖርታንት አይደለም ሌላኛው ቴምፕቲቢ የሚባለው ነው ይሄ ቴምፕቲቢ without a ቴምፕቲቢ SQL serverአችን አይሰራም again it's a workspace ይሄ ቴምፕቲቢ any temporary object intermediate result set ለምሳሌ table variable temporary table create ብናረግ any sort ለምሳሌ order by ምናምን ብናረግ እነዚህ ሶርቶች በሙሉ happen የሚያደርጉት ቴምፕቲቢ ላይ ነው so it's a common workplace ነው ለሁሉም temporary ነገሮች በሙሉ የሚሰሩት እዚህ ቴምፕቲቢ ውስጥ ነው ለምሳሌ ኢንዴክስ ሜንቴናንስ ሶርት የምታደርጉ ቴምፕቲቢ ውስጥ ነው happen የሚያደርገው
ሶ ቴምቲቢያችን ዩዥሊ እንግዲህ አንድ ብቻ ቴምቲቢ ስለሚኖረን ለሁሉም ዳታቤዞች ሁሉም ሰው አምጥተው የሚሰሩ ሁሉም ዳታቤዞች ቴምቲቢን ኮመንሊ ስለሚጠቀሙት if you don't manage it it's going to be a cause of performance issue ሊሆን ይችላል MSDB database. So you need to keep an eye on your TempDB በትክክል ኮንፊገር መደረግ አለበት። ቤስት ፕራክቲሶች አሉ ኢንስቶል ሲደረግ ፕሪ ፖስት ኢንስታሌሽን ላይ እናያቸዋለን። ቴምቲቢያችን ለምሳሌ ራሱን የቻለ ዴዲኬትድ ድራይቭ ላይ መሆን አለበት። For older versions there are some trace flags that needs to be enabled. ቴምቲቢ መልቲፕል ፋይል ሊኖረው ይገባል። አንድ ፋይል ብቻ አይሆንም። ራሱን የቻለ ድራይቭ ላይ ፈጣን ድራይቭ ላይ መሆን አለበት። እናያቸዋለን እነዚህ እንግዲህ ኢንስታሌሽን እና ኮንፊግሬሽን